ጤና ይስጥልኝ ክቡራን ተመልካቾች ከሐረሪ ቴሌቪዥን የሰዓቱን የአማርኛ ቋንቋ ዜናዎች ይዘን ቀርበናል። ከዜናዎቹ ጋር ዳኛቸው ደምሴ ነኝ። አብራችሁን ቆዩ። የሐረሪ ክልል ትምህርት ቢሮ የአንደኛ ደረጃ ትምህርት ቤቶች የአንደኛው ሰነ ትምህርት ፈተና ውጤት ትንተና ላይ ከወረዳ ትምህርት አመራሮች ጋር ምክክር አካሄደ። የተማሪዎች ውጤትን ለማሻሻል የትምህርት ሴክተሩ ሁሉም ባለሙያዎች በቅንጅት የክትትልና የቁጥጥር ስራዎች ሊያካሂዱ እንደሚገባም የቢሮው ኃላፊ አቶ ሙክታር ሳሊህ በመድረኩ አስተዋቀዋል። ግዛኝ አራጌ ተጨማሪውን ያቀርባል። የሐረሪ ክልል ትምህርት ቢሮ የአንደኛ ደረጃ ትምህርት ቤቶች የአንደኛው ሰነ ትምህርት ፈተና ውጤት ትንተና ላይ ከወረዳ ትምህርት አመራሮች ጋር ምክክር አካሄዷል። በምክክሩ ላይ የአንደኛ ደረጃ ትምህርት ቤቶች የአንደኛው ሰነ ትምህርት ፈተና ውጤት ትንተና ቀርቦ ውይይት ተካሂዶበታል። በምክክሩ በትምህርት ቤቶች የመምህራንና ተማሪዎች አቴንዳንስ ቁጥጥር ሊጠናከር እንደሚገባ የሐረሪ ክልል ትምህርት ቢሮ ኃላፊ አቶ ሙክታር ሳሊህ አሳስበዋል። ወረዳዎችም ጭምር የመምህራንና ተማሪዎችን አቴንዳንስ ልዩ ትኩረት ሰጥተው እንዲሰሩ የገለጹት አቶ ሙክታር በተለይም ኃላፊነትን በአግባቡ የማይወጡ መምህራንና የትምህርት አመራሮች ላይ የእርምት እርምጃ በመውሰድ ችግሮቹን መቅረፍ እንደሚገባ ገልጸዋል። የተማሪ ውጤቶችን ለማሻሻል በተለይ ሱፐርቫይዘሮች የተማሪ ንባብ ክህሎትና እያንዳንዱ የትምህርት አይነት በሚገባ ለተማሪዎች መሰጠቱን የማረጋገጥና የክትትልና የቁጥጥር ስራዎችን እንዲሰሩ አስገንዝበዋል። የወረዳ ትምህርት ጽህፈት ቤቶች ለትምህርት ስራ ቅድሚያ በመስጠት የተማሪ ውጤትን ለማሻሻል በትኩረት ሊሰራ እንደሚገባ መልእክት አስተላልፈዋል። የሐረሪ ክልል ትምህርት ቢሮ ምክትል ኃላፊ አቶ ጌቱ ነገው በበኩላቸው ወረዳዎች በወረዳ አቅም መፈታት የሚገባቸውን ችግሮች በራሳቸው በመፍታት የትምህርት ሴክተር ውጤታማነትን በትኩረት ሊሰሩበት እንደሚገባም ጠቁመዋል። ከመምህራን ጋር በተያያዘ የስነ ምግባር ጉድለት ያለባቸውን መምህራን ከአንዱ ትምህርት ቤት ወደ ሌላ ትምህርት ቤት ከማዘዋወር ይልቅ አስተማሪ የሆነ የእርምት እርምጃ ሊወስዱ ይገባል ብለዋል። ከትምህርት ገበታ የራቁ ተማሪዎችንም ከሚመለከታቸው ጋር በቅርበት በመስራት ወደ ትምህርት ገበታቸው እንዲመለሱ ማድረግ እንደሚገባም ገልጸዋል። የትራንስፖርት አገልግሎት የሚሰጡ አሽከርካሪዎች በቅንነትና በታማኝነት ህዝቡን ማገልገል እንዳለባቸው ተገለጸ። የሐረሪ ክልል ፖሊስ ኮሚሽን ከመንገድ ትራንስፖርት ቢሮ ጋር በመተባበር በከተማዋ ለሚገኙ የባለ 3 እግር አሽከርካሪዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። ፍቃዱ በላይ ተጨማሪውን ያቀርባል። የሐረሪ ፖሊስ ኮሚሽን ትራፊክ ዳይሬክቶሬት ከመንገድ ትራንስፖርት ቢሮ ጋር በጋራ በመሆን በከተማው ለሚገኙ የባለ 3 እግር አሽከርካሪዎች የግንዛቤ ማስጨበጫ ስልጠና ሰጥቷል። በግንዛቤ ማስጨበጫ መድረኩ ላይ የተገኙት የሐረሪ ፖሊስ ኮሚሽን ኮሚሽነር ነስሪ ዘከሪያ ባስተላለፉት መልእክት ወንጀልን ለመከላከል አንዱ ህብረተሰቡን ያሳተፈ ስራ መስራት ሲሆን ከዚህ ውስጥም የባለ 3 እግር አሽከርካሪዎች ለወንጀል መከላከል ከፍተኛ ሚና የሚወጡ በመሆናቸው በቅድሚያ ራሳቸውን ህጋዊ ማድረግ፣ ሌሎች የሚፈጽሙትን ህገወጥ ተግባራት ለመከላከል መስራት እንዳለባቸውና በተለይም በባጃጅ ላይ የሚስተዋሉ ስርቆቶች ከዝርፊያ ባለፈ ክቡር የሆነውን የሰውን ህይወት እስከ መቅጠፍ የደረሰ በመሆኑ ሁሉም አሽከርካሪዎች ከፖሊስ ጎን በመቆም ይህንን ድርጊት ለማስቆም መስራት አለባቸው ብለዋል። በመድረኩ የተገኙት የመንገድ ትራንስፖርት ቢሮ ኃላፊ ኢንጂነር ጸይብ አብዱላ በበኩላቸው ባስተላለፉት መልእክት የትራንስፖርት አገልግሎት እጅግ የተከበረና ዘወትር ከማህበረሰቡ ጋር የሚያገናኝ በመሆኑ ለተገልጋዮች የተገቢውን ከበሬታ በመስጠት ማገልገል እንደሚያስፈልግም ተናግረዋል። ጤናማ የትራፊክ ፍሰት እንዲኖር ደንብና መመሪያዎችን በመከተል መንቀሳቀስ እንደሚያስፈልግም ኢንጂነር ጸይብ ገልጸዋል። የሐረሪ ፖሊስ ኮሚሽን ወንጀል መከላከልና ትራፊክ ቁጥጥር ዘርፍ ኃላፊ የሆኑት ምክትል ኮሚሽነር ገናናው ጸበቡ እንደተናገሩት አሽከርካሪዎች ለሙያቸው ተገቢውን ሙያዊ ክብር በመስጠት ማሽከርከር እንደሚያስፈልግና ሙያው ክቡር የሆነውን የሰው ልጅ ህይወት በመያዝ የሚንቀሳቀስ በመሆኑ በትልቅ ኃላፊነት በማሽከርከር በሰው ህይወትና ንብረት ላይ ከሚመጣ ጉዳት መጠንቀቅ ያስፈልጋል ብለዋል። አሽከርካሪዎቹ በትራፊክ አደጋ መንስኤና ተያይዞ በሚወጣው መዘዝ ላይ የግንዛቤ ማስጨበጫ ስልጠና የተሰጠ ሲሆን አሽከርካሪዎችም በሚስተዋሉ ክፍተቶች ላይ ሀሳብና አስተያየት ሰጥተዋል። በሐረር ከተማ ውሻን የሚያሳድጉ ነዋሪዎች የእብድ ውሻ በሽታ መከላከያ ክትባት እየተካሄደ መሆኑን አውቀው አስፈላጊውን ክትባት እንዲካሄድ ለማድረግ ትብብር በማድረግ በእብድ ውሻ ሳቢያ ከሚመጣ ጉዳት ራሳቸውን እንዲጠብቁ የሐረሪ ክልል ግብርና ልማት ቢሮ አስታወቀ። ለተከታታይ 10 ቀናት የሚሰጠው የእብድ ውሻ ክትባት ዘመቻ በግብርና ሚኒስቴር አዘጋጅነት በሐረር ከተማ መስጠት ተጀምሯል። ተጨማሪ ዘገባውን ያብስራ አሰግድ።
لا تقطعتي أسر كانت يميست أو يبدو شاك التباز زمجة بقبرنا منيستير عزيقا جنت بحرر كتما مست التجمرول بحرر كتما لا تقطعتي أسر كانت يميست أو يبدو شاك التباز زمجة يتجمرا سيحون بزمجة ومستجمرا يحرري بزوا مقنانيا ايجنسي يعنقا قراتشو يحرري كلل قبرنا لمات بيرو مكتل هلافياتو نسر الدين أحمد زمجة بقبرنا منيستير بتغنيو دقاف ماكايد يتجمرا مونون تناقرول يكتما نواريو تميالا تشونوشا بمسكتب ابدو شامي متام بشه تعلق مکل اکل یه راست چون است از آدرسشان دیو تو ملک تاستر الفال. زنات نه سه توش بیچاره سر نیا گلوا یه گودانه رایل گلی چوچ نورا چون گودانه رایل گلی چوچ باتام تو تاکی ناچو باتام اوشاگارا بهت سب ناچو مارت شلالو کاری آچو کا اوشاگارا مینورود کا اوشاگانو امرویالو سلزی گنزابی هم دار برسرا باتام مسفر لگی رو مجمع مرا گنزابی آلو سونو ویانو مکل اکل میچلو سلزی آوم بکتای نیم یه ترسان نه مانا کو Israel ni taras mana ber, nama kahiyat gara selama ini kanai, teluk bukratin satu na, wadah kelilah cuma tata cuci teluk agata minau, yang mias peluk empat tak kalah lemah agni mesti tuju na imaran lo, kerana aku lelo cilaluk serawat gara, ehem tak betata lo, ya kahiyat gara ini kanai selama, maningnya om negar, kata mami aku agak terkara ya lo negar, kerjasama macam apa, ketua tu num sukses sendirian, awak ni dah jauh undah agar, tabalon, ehnya kelilah ini alon, keracun kaza berani lemah rum, ehnya keratun nara jalan. Bayar ni mesti alam budget ya sahaja tetak man, nama kalakalan jam sekujurnal lah malah tu. Bayi Ferry kepada Menteri Abdul Shabir cerita mekalakal astawabari Dr Wendu Mengeshan degil lazat Menteri Mesra Bintun Dawro Payana kota terbahaya selasa Abdul Shabir cerita kait topi alamat fatah kedua ia seramun unggul sah, ekdul lama sakat mesel zaman cawat cebah ulum ia topi akabab yuc ketawati ia terset amununna berharari kelili terjemaran zaman cah ia zakal mohon unggul sawal. Nata kata tak asir kerana tu cuci cuci. Bayi darah kepada data na berkelil kepada biroj. Matawabar anda lah, matawabar ini kan awak noh jadi ketawa zaman cha. Lasir kan asoj, ini mikan awak ni honar malan noh. Jadi bicara lama, zari jadi last jamur nengi. Kata ta nengi, jadi botak kata jamur ubah la, jadi mikat la lasir kan asoj, lelos botak usla ini jamur ubat kawali usna. Kelulus ini ganjut. Zatanyum kawali usla ini mikan awak ni honar malan noh. Selesai. Ulla cium, maninya om balap itu usha losau, usha om masker tetap gede tau no. Lamin, usha om bermasker tetap kagurob itu yang berasa sebola leader semicilon bersihita, yang demo leader semicilon bazi bersihita kefat leader semicilon negar lama kalakal, belum demo usha, ina mahono maninya om sa usha kabit ustin oral, usha kaze masker tetap gede tau dalam lebat lama wa entah lama las ni matan orna. በሐረሪ ክልል ግብርና ልማት ቢሮ የእንስሳት ጤና ዳይሬክተር የሆኑት አቶ ኑሬ መሐመድ በበኩላቸው በሐረር ከተማ በሚካሄደው የ10 ቀናት ክትባት ዘመቻ 12000 ውሾች ለማስከተብ እቅድ ተይዞ እየሰራ መሆኑን ገልጸዋል። አቶ ኑሬ አክለውም የከተማው ነዋሪዎች ውሻቸውን የእንስሳት ጤና ጣቢያ በመሄድ እንዲያስከትቡ ጥሪ አቅርበዋል። የእብዱሻ ክትባት ዘመቻ ለተከታታይ 10 ቀናት የሚሰጥ መሆኑን ካወጣው መራ ግብርም ለማወቅ ተችሏል። በሐረሪ ክልል የቻቪር ስርጭት ለመቀነስ በሚደረገው እንቅስቃሴ ውስጥ የበኩሉን ሚና ለመወጣት እየሰራ እንደሚገኝ በክልሉ የአሚር ኑር ወረዳ ጤና ጣቢያ አስተወቀ። በጤና ጣቢያው የቻቪር ምርመራን ጨምሮ ሌሎች አገልግሎቶችን ለተገልጋዮች በጥራት ለመስጠት እየተካሄዱ ያሉ ስራዎች ተጠናክረው መቀጠላቸውም ተገልጿል። ትግስት በለጠ ያዘጋጀችው የዜና ዘገባን ገዛኛ ራቀ ያቀርባል። በአሁኑ ጊዜ እንደ ሀገር ስርጭቱ የጨመረው የኤችአይቪ ኤድስ በሐረሪ ክልል ደግሞ ስርጭቱ በቀዳሚነት ከተስፋፋባቸው መካከል እንደምትጠቀስ አቶ ሳላዲን መሐመድ ገልጸዋል። በሐረሪ ክልል አሚር ኑር ወረዳ ጤና ጣቢያ የቫይረሱን ስርጭት ለመቀነስ እንደ ክልል እየተሰራ ያለው ስራ ውስጥ የበኩላቸው ሚና ለመወጣት በትኩረት እየተሰራ መሆኑን የጤና ጣቢያው ኃላፊ ገልጸዋል። ለጤና አገልግሎት ወደ ጤና ጣቢያ ለሚመጡ የህብረተሰብ ክፍሎች ስለ ኤችአይቪ ኤድስ ግንዛቤ እንዲኖራቸው በማድረግ የምርመራ አገልግሎትን እየሰጡ መሆኑንም ጠቁመዋል። Agar koronu HIV itu jual kawatnya, akan bukan fayah minoriti. Ke HIV si ada mermera agar tezu, ma berasabu laman nyom tena kelkulut, wadanya si matu, si ada mermera dia dergu, enna perata talen. Wadah kelkulut hajau, kama kepada hajau befit, mermera kata dergabat, agar kelkulut magiya talabat, wes si labat yang milaun enlaya len. Kaza bolano, wadah kelkulut mestat, yang mengkabau. Daf sekatamu hangkabau tezu.
ይሰከታማችሁ ሐላፊው በማከለም ይወረዳው የቤት ሰብጤና ባለሙያ ቡድን የበሽታው ስርጭት የሚበዛበት አካባቢ በመለየት ግንዛቤ መስጠት ምርመራና ሌሎች አገልግሎት እየሰጡ መሆኑንም ገልጸዋል። ፋሚሊ ሄልዝ ቲም ይዋንጃሙጅራ ሰኒዮጀል ቀበቴ ከጤናማ ቤተሰብ ጋር ተያይዞ ጉዳይ ከሚመለከታቸው አካላት ጋር በመሆን ምርመራ እናደርጋለን። ከዚህ በተጨማሪም የጤና ትምህርት እንሰጣለን። ከዛ በኋላ የኤችአይቪ ኤድስ ምርመራ እንዲያደርጉ እናደርጋለን። ሰከታም ነው ካና ከስክሪን ጎደለም ኒጎዳማ ህብረተሰቡ በአሁኑ ጊዜ ኤችአይቪ ስርጭት በከፍተኛ ሁኔታ የጨመረ መሆኑን ተገንዝቦ ከሸልተኝነት በመውጣት ራሱን በሚገባ መጠበቅ አለበት ሲሉ መልእክታቸውን አስተላልፈዋል። ኤችአይቪ ሴክሹዋል ኢንተርኮርስ ይንደብራ የኤችአይቪ ኤርስ ቫይረስ በሽታን በስፋት በግብረ ስጋ ግንኙነት ይተላለፋል። ስለሆነም እድሜው ለበሽታ ተጋላጭ በሚሆንበት ጊዜ የቫይረሱ መከላከያ ዘዴዎችን በመጠቀም የቫይረሱን ስርጭት እንዲገታ አስተዋጽኦ ሊያበረክት ይገባል ላለው ከክልሉ ጤና ጥበቃ ቢሮ ጋር በመሆንም በየጊዜው ኤችአይቪ ስርጭት መቀነስና መክታት የሚያስችሉ ስራዎች እየተሰራ መሆኑንም ገልጸዋል። የሮመዳን ጾም ወረን ምክንያት በማድረግ የሐሪ ክልል ኤችአይቪ ኤድስ መከላከልና መቆጣጠሪያ ጽህፈት ቤት በዝቅተኛ የኑሮ ደረጃ ላይ ለሚገኙ የጽህፈት ቤቱ ሰራተኞችና የማህበረሰብ ክፍሎች የምግብ ግብዓት ድጋፍ አደረገ። የኤችአይቪ ኤድስ መከላከልና መቆጣጠሪያ ጽህፈት ቤት ኃላፊ አቶ አብዱል ሐፊዝ መሐመድ ለሐሪ ብዙሃን መገናኛ ኤጀንሲ እንደተናገሩት የረመዳን እና አብይ ጾምን ምክንያት በማድረግ ቁጥራቸው 40 ለሚሆኑ የጽህፈት ቤቱ ሰራተኞችና የማህበረሰብ ክፍሎች ማዕድ አጋርተናል ብለዋል። የተደረገው የምግብ ቁሳቁስ ድጋፍ እንደ ዘይት፣ ዱቄት፣ የማፍጠሪያ ቴምርና የመሳሰሉ ይዘቶችን ያካተተ መሆኑን ገልጸዋል። ሐረር የምትታወቅበትን የመረዳዳትና የመደጋገፍ ባህልንም ባለንበት የጾም ወቅት አጉልቶ ማንጸባረቅ ይገባል ሲሉ መልእክት ያስተላልፉት ኃላፊው ያለው ለሌለው ማካፈልና በጎ እሴቱን ማጠናከር እንዳለበትም መልእክታቸውን አስተላልፈዋል። ሁሉም ዜጋ በፈቃደኝነት ላይ ተመሰረተም የኤችአይቪ ኤድስ ምርመራን ማድረግና የቫይረሱን ስርጭት ለመከላከል የሚደረገውን ጥረት ማገዝ እንዳለበትም ጥሪያቸውን አቅርበዋል። ተመልካቾች በማስከተል ደግሞ ወደ ሀገር አቀፍ ዜና ርዕሰ ጉዳዮች አለፍን። በኦሮሚያ ክልል የሱፐርቪዥን ስራ ሲያካሄድ የቆየው የፌዴራል ሱፐርቪዥን ቡድን የሰጠው ግብረ መልስ በስራ ላይ እንዲውል የክልሉ ፕሬዚዳንት አቶ ሽመልስ አብዲሳ ገለጹ። በሌላ ርዕሰ ጉዳይ በምስራቅ ሐረርጌ ዞን በአደሌ ግራዋይ መንገድ ግንባታ ፕሮጀክት የአስፋልት መንገድ ንጣፍ ስራ ተጀምሯል ተብሏል። እነዚህንና ሌሎች የሀገር አቀፍ የዜና ርዕሰ ጉዳዮችን ባህር ጠንክር ያቀርባቸዋል። 53 ኪሎ ሜትር በሚረዝመው ያደሌ ግራዋይ መንገድ ፕሮጀክት ግንባታ የአስፋልት መንገድ ማንጠፍ ስራ ተጀምሯል። ከአስፋልት ንጣፍ ስራው ጎን ለጎንም ያፈር ስራ፣ የቤዝ ኮርስ እንዲሁም የውሃ መፋሰሻ ቱቦ ቀበራዎች ስራዎች መመካሄድ ላይ ይገኛሉ። የፕሮጀክቱ አሁናዊ የግንባታ እንቅስቃሴ 60.84% የደረሰ ሲሆን ይህንንም በማጠናከር በተያያዘው ቅድ መሰረት ለማስኬድ በትኩረት እየተሰራ ይገኛል። ፕሮጀክቱ በሚፈለገው ፍጥነት ለማስኬድ ይቻል ዘንድ በግንባታ ሂደቱ ላይ የተስተዋሉ የወሰን ማስከበር፣ የካሳ ክፍያ እንዲሁም የግብዓት እጥረቶች ለመፍታት የኢትዮጵያ መንገዶች አስተዳደር ከሚመለከታቸው አካላት ጋር በጋራ እየሰራ ይገኛል። የመንገድ ግንባታው እያከናወነ የሚገኘው ሂቤ ኮንስትራክሽን ግሩፕ የተባለው የስራ ተቋራጭ ሲሆን ጎጎት ኮንሰልቲንግ ኢንጂነሪንግ የማማከርና የቁጥጥር ስራውን እያካሄደ ይገኛል። መንገዱ በገጠር 7 ሜትር፣ በቀበሌ 12 ሜትር፣ በወረዳ 19 ሜትር እንዲሁም በከተማ 20 ሜትር አጠቃላይ የጎን ስፋት ያለው ነው። ግንባታውን ለማከናወን የሚያስችለውን 1 ቢሊዮን 466 ሚሊዮን 300 ሺህ ብር በኢትዮጵያ መንግስት የተሸፈነ ነው። ፕሮጀክቱ በዋናነት በምስራቅ ሐረርጌ ዞን የሚገኙትን ሃሮማያ፣ ቀርሳ፣ ኩርፋ፣ ጨሌና የግራዋ ከተሞችን በቅርብ ለማስተሳሰር የሚያስችል እንደሆነ ተነግሯል። ግንባታው ሲጠናቀቅም በአካባቢው በስፋት የሚገኘውን የቁም እንስሳት ውጤቶች፣ ፍራፍሬና ሌሎችም ምርቶች ወደ ገበያ አውጥቶ በመሸጥ ነዋሪዎች ከምርታቸው ተጠቃሚ እንዲሆኑ ከማድረግ አንጻር ጠቀሜታው የጎላ ነው።
በኦሮሚያ ክልል የሱፐርቪዥን ስራ ሲያካሄድ የቆየው የፌዴራል የሱፐርቪዥን ቡድን የሰጠው ግብረ መልስ በስራ ላይ እንደሚውል የክልሉ ፕሬዝዳንት አቶ ሽመልስ አብዲሳ ገለጹ። በመከላከያ ሚኒስቴር አብርሃም በላይ የተመራው የፌዴራል የሱፐርቪዥን ቡድን በበኩሉ ሲካሄድ የቆየው ሱፐርቪዥን መጠናቀቁን አቶ ሽመልስ ገልጿል። ቡድኑ በክልሉ ያካሄደውን የሱፐርቪዥን ስራ ተከትሎም ግብረ መልስ ሰጥቷል። የክልላችን መንግስት የተሰጠውን ግብረ መልስ እንደ ግባት ወስዶ በስራ ላይ የሚያመል መሆኑን እየገለጽኩ ቡድኑ በራሴና በኦሮሚያ ብሔራዊ ክልላዊ መንግስትም ላመሰግን ወዳለው ማለታቸውን ከማህበራዊ ትስስር ገጻቸው የተገኘው መረጃ ያመለክታል። በደቡብ ወሎ ዞን የሰፈነው ሰላም በማስጠበቅ የልማትና የመልካም አስተዳደር ተግባራት በተቀናጀ አግባብ በማከናወን ላይ እንደሚገኝ የዞኑ ዋና አስተዳደር አቶ አሊ መኮንን አስታወቁ። በዞኑ በተቀናጀ መንገድ ጠንካራ የህግ ማስከበር ስራ ማከናወን መቻሉን በየደረጃው የሚገኘው ህብረተሰብ የአካባቢው ሰላም በመጠበቅ ሚናውን እየተወጣ መሆኑን ተናግሯል። በቅንጅት በተገኘው ሰላምም የማልማትና የመልካም አስተዳደር ስራዎች ተጠናክረው መቀጠላቸውን ገልጿል። የዞኑ ሰላም በዘላቂነት ለማስቀጠል ከሚደረገው እንቅስቃሴ ጎን ለጎን 26000 ሄክታር መሬት በበጋ መስኖ ስንዴ ለማልማት መቻሉን አመልክቷል። በተጨማሪም ለ69000 ዜጎች የስራ ዕድል በመፍጠር ተጠቃሚ ማድረግ እንደተቻለ ዋና አስተዳዳሪው አስታውቋል። የገቢ አቅምን ለማሳደግ በተደረገው ጥረትም 1.3 ቢሊዮን ብር መሰብሰቡን የዞኑ ዋና አስተዳዳሪ አቶ አሊ መኮንን ትላንት በሰጡት መግለጫ ተናግሯል። በቀጣዩም የመህር ወቅት አርሶ አደሩ የአፈር ማዳበሪያ ጥረት እንዳይገጥመው እስካሁን 331000 ኩንታል ቀርቦ ለአርሶ አደሩ እየተሰራጨ እንደሆነ አስታውቋል። የገበያን ዋጋን ለማረጋጋትም በ280 ሚሊዮን ብር በጀት ኢንዱስትሪና የግብርና ምርቶችን በማቅረብ ህብረተሰቡን ተጠቃሚ ያደረጉ ስራዎች መከናወናቸውን ማብራርቷል። በቀጣይም ህብረተሰቡን በማሳተፍ ሰላሙን ዘላቂ ከማድረግ ባሻገር የመማር ማስተማር ስራውን ግብርናን ጨምሮ ሌሎችም የልማት እና መልካም አስተዳደር ተግባራት በተሻለ ቅንጅት ተጠናክረው እንደሚቀጥሉ አስታውቀዋል። ክቡራን ተመልካቾች የሰዓቱ ዜናዎቻችን በዚያው በቁ። ዳኛቸው ደምሴ ነበርኩኝ። ጤና ይስጥልኝ።